አዲስና ወቅታዊ ባንክ በመስራት ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞ ሆኖ እንዲያቀር የሚያግዝ አለኝ ታየመጣ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 09041511 ይደውሉ ወይም ቤቶች ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥራታ ላይ ይህ አዋዜ ነው አርማጌዲዮን አማጩ እጣፈንታዩ የዩክሬን ፕሬዚደንት ቮሎዲሚር ዘለንስኪም ሸሪኮቻቸው ጦርነት ውስጥ በቀጥታ ገብተው እንዲዋጉ እየገፋፏቸው መሆኑን አስታወቁ ዘለንስኪ ሸሪኮቻቸው ወደ ዩክሬን የሚጎርፉ የራሽያን ሚሳይሎች በመቀንደምና ድንበር ላይ የተከማቸ የራሽያን ጦር ወይም መሳሪያዎች በማውደም አብረን እንዋጋ ይላሉ ጉዳዩ የፍላጎት ነው ነገር ግን በሁሉም ቋንቋ አንድ ዐይነት የሚመስል ሐረግ ይደጋገማል ሁሉም ሰው የጦርነቱን መባባስ ይፈራል የሚል ብለዋል ለሮይተርስ ዜና ምንጭ ቃለ ምልልስ የሰጡት የ46 ዓመቶ ዘለንስኪ ስቀጥሎም ሁሉም ሰው የዩክሬናውያን ማለቅን ለምዶታል የሁኔታው መባባስ አድርጎ አይቈጥረውም ብለዋል ዘለንስኪ የአጎራባች ኔቶ አባል አገራት ጦር ኃይል ዩክሬን ዳር ድንበሯን እንድትከላከል ለማስቻል ወደ ግዛቷ የሚመጡትን ሚሳይሎቿን ለቃቅመው በመጣል ያግዙ ሲሉ ሐሳብ አቅርበዋል ዘለንስኪ አብረን እንዋጋ በማለት ጥሪ ያቀረቡላቸው ጎረቤት የኔቶ አባል አገራት ፖላንድ ሮማንያ ፊንላንድ ኢስቶኒያ ላቲቪያ እና ሊቱኒያ ናቸው ራሽያ በፖላንድና ሦስቱ የቦልቲክ አገራት ኢስቶኒያ ላቲቪያ እና ሉቲኒያ አገራት ላይ በጎረቤቷ ቤላሩስ ግዛት በኩል ምጥን ውድመት አድራሽ ታክቲካል ኒውክሌር አረር ሚሳይሎችን ማዘጋጀቷ ይታወቃል ራሽያ ከጦርነቱ መጀመር አንስቶ ዩክሬን ላይ በሺዎች የሚቆጠሩ ሚሳይሎችና ሰዋልቦች አዝንባለች ከ11 ቀናት በፊት በፈረንጅ ሜ 10 በኢትዮጵያ ግንቦት ሁለት ቀን በከርኪቭ በኩል ድንገተኛ ጥቃት በመክፈት ባለፉት አንድ ዓመት ተኩል ውስጥ አግኝታ ወይም ተቆጣጥሪያ የማታቀውን ሰፊ ግዛት ለመማረቅ ችላለች ከ100 ካሬ ኪሎ ሜትር በላይ መሬት ራሺያኖች በግዛታችን ላይ 300 የጦር ጀቶችን እያሰማራሉ አሉ ዘለንስኪ በመግለጫቸው ሰማያችንን ለመከላከል ቢያንስ ቢያንስ ከ120 እስከ130 የጦር ጀቶች ያስፈልጉናል ብለዋል ዘለንስኪ በመልእክታቸው ምዕራባውያን አሁንም ተጨማሪም የአየር መከላከያ መሣሪያዎች እንዲሰጧቸው ተማጽነዋል አሜሪካ ሠራሾቹ ኤፍ 16 ተዋጊ ጀቶች ይደርሱልናል በማለት ደጅ ደጁን እያየን ነው ሲሉም ተናግረዋል ዘለንስኪ አያይዘውም ሀገራት እነዚህን ጀቶች ወዲያውኑ ሊሰጡን የማይችሉ ከሆነ እዚያው እነሱ ጋር እንዳሉ ሆነው ነገር ግን ከጎረቤት የኔቶ አገር ግዛቶች እንዲነሱ በማድረግ የራሽያን ሚሳይሎች እየቀነደቡ ይጣሉ ሲሉ አሳስበዋል ዘለንስኪ ይህን ጥሪ የሚያደርጉት የራሽያ ፕሬዚደንት ቭላዲሚር ፑቲን አንድም ኤፍ-16 የጦር ከዩክሬን ግዛት ውጪ ከሌላ ሀገር ግዛት ላይ ተነስቶ ጥቃት ቢፈጽም የተነሳበትን አገር መልሰን እንመታለን በማለት ማስጠንቀቃቸውን እያወቁ ነው ዘለንስኪ በተጨማሪም ራሽያ የገዛ ድንበሯ ላይ ያከማቸችውን የጦር ቁሳቁስ እነሱ በሰጡን መሣሪያዎች ተጠቅመን እንድናወድም ከዓለም አቀፍ ሸሪኮቻችን ጋር እየተደራደርን ነው ብለዋል የዩክሬን መሪ በድርድራቸው የሰጣችሁኝን መሳሪያዎች በመጠቀም ራሽያ ግዛት ውስጥ ጠልቄ ኢላማ እንዳደባይ ድጋፋቸውን ስጡኝ በማለት እየጠየቁ መሆናቸውን ገልጸዋል እስካሁን ምንም የተገኘ በጎ ምላሽ የለም ብለዋል አክለው ትናንት የጀርመኗ ውጭ ጉዳይ ሚኒስትር አናሌና ቤርቢክ ከየፍ ተጉዘው የዩክሬንን የአየር መከላከያ ለማፈርጠም ተጨማሪ ዓለም አቀፍ ድጋፍ እንዲደረግ ጥሪ ማድረጋቸው ይታወሳል የፈረንሳ ፕሬዚደንት ኢማኑኤል ማክሮን የከፋ ነገር ከመጣም ወታደሮቻችንን በቀጥታ ወደ ዩክሬን አናዘምትም ማለት አንችልም ማለታቸውን ተከትሎም ጀርመን እኔ በበኩሌ ግን አላደርገውም ስትል ማስታወቋ አይዘነጋም ዘለንስኪ በዛሬው መግለጫቸው ጦርነቱ ከተጀመረ ወዲህ አገራቸው አሁን የገጠማት የጦር ግንባር ሁኔታ በጣም አስቸጋሪ ከሚባሉት አንዱ ነው ብለዋል ዶምባስ ውስጥ በጣም ኃይለኛ የሆነ የውጊያ ማዕበል እየተካሄደ ነው ይሁንና በአገሪቱ ምስራቅ በተለይም በዶንባስ አቅጣጫ በኩል የበዙ ጦርነቶች መኖራቸውን ማንም አያስተውልም ይላሉ የጠቀሷቸው የፋመ የጋመ ውጊያ የሚካሄድባቸው የዶንባስ ግንባሮች ኩራኮቭ ፖክሮቭስክና ቻሲቭ ያር ናቸው ይሁንና በሰሜን ከርኪብ የነበረ ሁኔታ አሁን በቁጥጥር ስር ውሏል ብለዋል ራሺያ በዚህ ግንባር በኩል በቮቻንስክና ሊፕሲ ከተሞች በኩል የሰነዘረችው ማጥቃት ዩክሬን በ1,00 ኪሎ ሜትር የጦር ግንባሯ ላይ ካሰለፈችው የመከላከያ መካከል ቀንሳ ወደ ከርኪብ እንድታመጣ አስገድዷታል ይህ አዋዜ ነው ቤተ ኢሳግ ቤቶ ነው የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው ትናንትን ባይሻገሩ ዛሬ ላይ ቆሙም ነበረ ውድ አድማጭ መልካቾቻችን እስቲ በቤተ ኢሳቅ ጓዳ ተገናኝት እንወያይ ትናንት ትናድዱበትን መፈጠረውን የጠሉበትን ቀን እናስበው ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊመሩበት ይችላሉ ብሎ ያመኑበት ታሪክ አለ ወደ ኢሳ ጓዳ ብቅ ብለው እንወያይበት ትናንትን በዛሬ መነጽር እንይበት ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዘን ገጠመን ካሉ ይምጡ እንወያይበታለን